የተከበራችሁ ወንድሞችና እህቶች፣ ዛሬ የምናተኩረው ወደ ዕብራውያን በተላከው መልእክት በምዕራፍ ሰባት ላይ ይሆናል። ያው ከዚህ በፊት እንደተመለከትነው የዕብራውያን መልእክት ስለ ክርስቶስ ማንነት እየገለጸልን እያብራራልን በተለየ መልኩ ክርስቶስ የአዲስ ኪዳን ሊቀ ካህን እንደሆነ አቅርቦልናል። ገና ከመጀመሪያው ሲጀምር የክርስቶስ ሊቀ ክህነት በብሉይ ኪዳን ከምናውቀው ሊቀ ክህነት የተለየ እንደሆነም ተገልጾልናል። የዚያ መልእክት ማዕከል የሆነው ክፍል ያለፈው ሳምንት የጀመርነው እስከ ምዕራፍ 10 ድረስ የሚያደርሰን መልእክት የክርስቶስን ሊቀ ክህነት የሚገልጽበት ክፍል ነው። ከዚህ በፊትም የክርስቶስ እንደ ሊቀ ካህን ታማኝና ርኅሩኅ እንደሆነ ተገልጾልናል። ታማኝ ማለት ልንታመነው፣ ልናምነው፣ ልንደገፈው የምንችለው አስተማማኝ የሆነ ሊቀ ካህን ነው። በሌላ በኩል ደግሞ ርኅሩኅ ነው። የሚሰማው የሰው ልጅ ስቃይ የሚሰማው ከማንም በላይ ለሰው ልጅ ቅርብ የሆነ ሊቀ ካህን ነው የሚለውን ተመልክተን ነበር። እስቲ ዛሬ ደግሞ ቀረብ ብለን በምዕራፍ ሰባት ላይ በማዕከላዊነት በደንብ ስለ ክርስቶስ ሊቀ ክህነት የተገለጸው እንመልከት። ከዚያ የምንማረውን ደግሞ ምን እንደሆነ ለማስተዋል እንሞክራለን። ይሄ በእውነቱ ከምዕራፍ ሰባት እስከ ምዕራፍ 10 ቁጥር 18 ያለውን ስናይ ሶስት አበይት ቁም ነገሮችን እንድናይ ይጋብዘናል። የመጀመሪያው አብይ ክፍል ወይም ደግሞ ከነዚህ ከሶስቱ ክፍሎችን ስናይ የክርስቶስን ሊቀ ክህነት በተመለከተ ማለት ነው። በአንድ በኩል ከታች ወደ ላይ የሚወስድ መንገድ እንዳለ፣ በሌላ በኩል ከላይ ወደ ታች የሚወርድ ጉዳይ እንዳለ፣ በሌላ በኩል ደግሞ መሀከለኛ እርምጃ እንዳለ እንድናስተውል ያደርገናል። ከታች ወደ ላይ ሲባል ምንድን ነው? ከምድራዊው ዓለም ወደ እግዚአብሔር የመውጣት ጉዞ፣ ሽቅብ የመውጣት ጉዞ ምስጢር እናገኛለን። በዚህ ከምዕራፍ 7 እስከ ምዕራፍ 10 ቁጥር 18 ድረስ ባለው ማለት ነው። የመካከለኛው የምንለው ደግሞ ክርስቶስ እንደ ሊቀ ክህነቱ ለሊቀ ካህንነቱ በእግዚአብሔር ፊት ተቀባይነት ያለው ካህን መሆኑ፣ በእግዚአብሔር ፊት እግዚአብሔር የመረጠው እግዚአብሔር የማለለት ሊቀ ካህን እንደሆነ እናስተውላለን። ከላይ ወደ ታች ደግሞ የምንለው ምንድን ነው? ወይም ብለን ልንገልጸው የምንችለው ምንድን ነው? የእግዚአብሔርን ጸጋዎች ለሕዝቡ ያወርዳል። እግዚአብሔርን ጸጋዎች ለሕዝቡ የሚያቀርብ እንዲወርድ የሚያደርግ እንደሆነ እናስተውላለን። ክርስቶስ ከምድር ወደ ሰማይ የሚሄደውን ጉዞ ያሳየናል። ያለውን ጉዞ ክርስቶስ በእግዚአብሔር ፊት መቅረብ ምን ማለት እንደሆነ በተግባር ያሳየናል። እንደገና ደግሞ ክርስቶስ ሰማያዊ የሆኑትን መለኮታዊ የሆኑትን ጸጋዎች ወደዚህ ምድር ከላይ ወደ ታች የማወረዱን ምስጢር ይገልጽልናል ማለት ነው። በመጀመሪያ የሚቀርብልን ክርስቶስ መካከለኛ መሆኑ፣ አገናኝ መሆኑ፣ ሰማይና ምድርን የሚያገናኝ መሀከል ላይ ያለ መሆኑን ነው ዛሬ የምንመለከተው። የክርስቶስን የተለየ ስፍራ የምናይበት ማለት ነው። ከዛ በኋላ ነው በሚቀጥለው ሳምንት እንደ እግዚአብሔር ፍቃድ ደግሞ ክርስቶስ ያቀረበው መስዋዕት
በብሉይ ኪዳን ይቀርብ ከነበረው መስዋዕት የተለየ እንደሆነ ፍጹም የተለየ እንደሆነና ፍጹም እንደሆነ ሙሉ እንደሆነ የምናይበት ክፍል ይመጣል ማለት ነው። ከዚያ በመጨረሻ ደግሞ የክርስቶስ መስዋዕት እንዴት ለሰው ልጆች በረከትን ጸጋን ከላይ ወደታች እንደሚያመጣ እናያለን። እንዲህ ብሎ ይጀምራል። የሳሌም ንጉሥ የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ አግኝቶት ባረከው። ነርሱም አብርሃም ከሁሉ ከአስር አንድ ሰጠው። የስሙ ትርጓሜ በመጀመሪያ የጽድቅ ንጉሥ ነው። ከዚያ ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ሐረግም የሉትም። ለዘመኑም መጀመሪያ ለሕይወቱም ፍጻሜ የለውም። ነገር ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። የሳሌም ንጉሥ ብሎ እንጀምርልን። በአንድ በኩል አሁን እዚህ ላይ የተገለጸልን የት ነው የምናገኘው ካለን በኦሪት ዘፍጥረት ምዕራፍ 14 17 እስከ 20 ላይ ነው። ዘፍጥረት 14 ቁጥር 17 እስከ 20 ያለውን ብናይ አሁን የዕብራውያን መልእክት ላይ የተገለጸውን የበለጠ ለመረዳት እንችላለን። እና ዘፍጥረት 14 እንዲህ ይላል ቁጥር 17 ምን ይላል? ከሎዶጎምርንና ከእርሱ ጋር የነበሩትን ነገሥታት ወግቶ ከተመለሰ በኋላ የሰዶም ንጉሥ የንጉሥ ሸለቆ በሆነ በሰሜን ሸለቆ ሊቀበለው ወጣ። ለቁጥር 18 ነው በደንብ የሚነግረን። የሳሌም ንጉሥ መልከጼዴቅም እንጀራንና ወይን ጠጅን አወጣ። እርሱም የልዑል እግዚአብሔር ካህን ነበረ። እንዲህም ሲል ባረከው። አብርሃም ለልዑል እግዚአብሔር የተባረከ ነው። ሰማይና ምድርን እንደሚገዛ ልዑል እግዚአብሔር ይባረክ፣ ጠላቶችህን በእጅህ ይጣልልህ። አብርሃምም ከሁሉ አስራትን ሰጠ። ይህ ነው እንግዲህ ምስጢራዊ የሆነው ጥቅስ ወይም ደግሞ በዕብራውያን መልእክት ላይ ልክ ከመዝሙረ ዳዊት እየተወሰደ ይጠቀስን እንደነበረ ሁሉ እዚህ ጋር ደግሞ በሚገርም ሁኔታ የቀረበው ጥቅስ ይሄ ነው እና የሳሌም ንጉሥ ይላል መልከጼዴቅ እንጀራንና የወይን ጠጅን አወጣ። ይሄ በራሱ ብዙ ሊያመራምረን የሚችል ነው። ህብስትንና ወይንን አቀረበ እንደ መስዋዕት የሚለው ይህ የሊቀ ካህኑ ተግባር እዚህ ላይ ሆኖ ይቀረበልን እንጀራና የወይን ጠጅ ነው። በሌላ መልክ በሌላ ሁኔታ በአዲስ ኪዳን አውድ የሚቀርበውን የቅዱስ ቁርባንን ምስጢር ልንመለከትበት እንችላለን። እዚህ ላይ ያለው ትኩረት ግን ምንድን ነው? የዞሮ ዞሮ የልዑል እግዚአብሔር ካህን ነበር፣ የታላቁ እግዚአብሔር ካህን ነበረ ብሎ ይነግረናል። እንግዲህ ይህ የቀረበልን በኦሪት ዘፍጥረት ነው። ገና እነ ሙሴ ሳይመጡ፣ ገና እነ አሮን ሳይወለዱ፣ ገና የአሮን ክህነት ምስጢር ሳይገለጥ፣ ገና የሌዊ ምስጢር ሳይመጣ ማለት ነው። ምክንያቱም ሌዊ ከአስራ ሁለቱ ነገዶች አንዱ ነው። ሌዊ የያዕቆብ ልጅ ነው። ግን ከያዕቆብ በፊት ይስሐቅ አለ። ከይስሐቅ በፊት ነው አብርሃም እና አብርሃም ለልዑል እግዚአብሔር የተባረከ ነው ብሎ ባርከው ይለናል። እንዲህም ሲል ባርከው። ባርከው የሚለው ንግግር ሁለት አይነት መልእክት አለው ወይም ሁለት አይነት አካሄድ አለው። አንዱ ባረከ ማለት ከላይ ወደ ታችን ይወርድ፣ የበላይ የበታችን ይባርካል። ከላይ ወደ ታች እግዚአብሔር ባረካቸው፣ ብዙ ተባዙ፣ ምድርንም ሙሏት አላቸው። ይህ ከላይ ወደ ታች ነው።
ይስሐቅ ያዕቆብን ባረከው። አሁንም ከላይ ወደ ታች ከታች ወደ ላይ ደግሞ የሚሄድ መባረክ አለ። ከታች ወደ ላይ ሲሄድ ማመስገን ነው። ነፍሴ ጌታን ባርኪው የሚለው አይነት ማለት ነው። ከታች ወደ ላይ ነው። እዚህ ላይ ከላይ ወደ ታች ነው። ማለትም መልኪጼዴቅ ከአብርሃም እዚህ ላይ በልጦ ነው የቀረበው። መልኪጼዴቅ ከአብርሃም ይበልጣል። ከአብርሃም ከበለጠ የአብርሃም ልጅ ከሆነው ከሌዊም ይበልጣል። ከሌዊም ክህነት የሚበልጥ ሌላ አይነት ክህነት እዚህ ጋር አለ እያለ ነው። ካህን ነበረ ብሎናል። ለልዑል እግዚአብሔር የአገልጋይ የሆነ ነው። አብርሃምም አስራትን ሰጠው። አስራት ይሰጥ የነበረው ለሌዊ ነገድ ነው። ሌሎቹ ህዝቦች የራሳቸው መሬት አላቸው። ለእግዚአብሔር አገልግሎት በተለየ ሁኔታ ለተሰጠው ለሌዊ ነገድ አስራት ይሰጠው ነበር እና ይህ እንግዲህ ምስጢራዊ የሆነ መልኪጼዴቅ የሚባል የልዑል እግዚአብሔር ካህን የሆነ ሰው ቀርቦልናል። በዚህ ተመስርቶ የዕብራውያን መልእክት አሁን መለስ ብለን ወደ ዕብራውያን መልእክት ተመልሰን ስናይ የዕብራውያን መልእክት ከዚህ ተነስቶ የሚገልጽልን ጉዳይ አለ። መነሻው ግን ይሄ ነው። የዚህ ሁሉ የዕብራውያን መልእክት ላይ የተገለጸልን ማብራሪያ ስለ ክርስቶስ ለመግለጽ የዕብራውያን መልእክት የተጠቀመው ወይም የተነሳው አንዱ የተነሳበት ጥቅስ ይሄ ነው። ግን ይሄ ብቻ አይደለም። ይሄ አንዱ ጥቅስ ሲሆን ሌላኛው ጥቅስ ደግሞ ከዚህ በፊት ያየ ነው፣ ደጋግሞ የተገለጸው በመዝሙረ ዳዊት በመቶ አስር ላይ ያሉ ነው እና አሁን መለስ ብለን ስናይ የልዑል እግዚአብሔር ካህን የሆነ የሚለው በዘፍጥረት ላይ ተነዋል። ከዚያ መልከጼዴቅ የሚለውን ይዘርዝርልናል። ስሙ ምን ማለት ነው ብሎ ማለት ነው። እንግዲህ ሜሌክ የሚለው ቃል የመጀመሪያ ሜሌክና ጼዴቅን አገናኝቶ ሜሌክ በዕብራይስጥ ንጉስ ማለት ነው። ጼዴቅ ጽድቅ ማለት ነው እና የጽድቅ ንጉስ ነው። አብርሃም አስራት የሰጠው የጽድቅ ንጉስ ነው። እነኚህን ቃላት በራሳቸው ስንወስድ ለክርስቶስ ልናመጣቸው እንችላለን። ክርስቶስ ንጉስ ነው። ክርስቶስ የጽድቅ ንጉስ ነው። ከዚያ ደግሞ የሳሌም ንጉስ ተብለዋል። ያ የነገሰበት ቦታ ስፍራ ማለት ነው ሳሌም። እሱን ደግሞ በቃላት አቀራረብ ከሰላም ጋር አገናኙ እና በዕብራይስጥ ያው ሻሎም የሚለው ቃል ሰላም ማለት ነው። የሰላም ንጉስ ነው ይለዋል። እነዚህ ሁሉ በውስጣቸው አምቀው የያዙት ወይም አምቀው የያዟቸው ፍሬ ነገሮች አሉ እና እነዚያ ታምቀው ያሉ በእግዚአብሔር ቃል ውስጥ ያሉት ምስጢሮች ምን አይነት ብርሃን እንደሚፈነጥቁ፣ ምን አይነት ምስጢር እንደሚገልጹልን እና በክርስቶስ መነጽር ስናያቸው የምናስተውለውን ነው እየገለጸልን ያለው። አባትና እናት ትውልድ ሐረግም የሉትም የሚልበትም በብሉይ ኪዳን ካህናት የትውልድ ሐረግ አላቸው፣ መነሻ አላቸው፣ መድረሻ አላቸው። መነሻቸው የሌዊ ነገድ መሆናቸው ነው። የገሌ የገሊት ልጅ መባላቸው ነው። መድረሻቸው መሞታቸው ነው እና ገሌ እንደዚህ በዚህ ዘመን ከሌዊ ነገድ ሆኖ አገለገለ፣ መጀመሪያ ተወለደ፣ አደገ፣ ተማረ፣ ተቀባ፣ ከዚያም ሞተ፣ በሱ ሲሞት ገሌ ተካው እያለ ነው በብሉይ ኪዳን ሲወርድ ሲዋርድ የመጣው። አሁን ግን ይህ መልኪጼዴቅ የተባለው ከገሌ ተወለደ ተብሎ አልተነገረንም። በዘፍጥረት 14 ላይ የትውልድ ሐረጉ አናቅም። እንደዚሁም ደግሞ በዚህ ዘመን ተወለደም ስለማይል መጀመሪያም አልተገለጸም፣ ሞቱም አልተገለጸም። ይህ በጊዜና በቦታ አለመወሰኑ የክርስቶስ ምሳሌ ያደርገዋል። የክርስቶስ ምሳሌ ተምሳሌት ሆኖ ይቀርባል። እግዚአብሔር ልጅ ተመስሎ ለዘላለም ካህኑ ይኖራል። በጊዜ አለመወሰን ዘላለማዊነት ለአሮን ክህነት የሌለ ነው። በአሮን ክህነት
በትውልድ አባትና ልጅ እየተተኩ ልጅ ከአባቱ እየተተካ የሚመጣ ነው። የክርስቶስ ሊቀ ክህነት ግን በዚህ መስመር ውስጥ የሚታይ አይደለም፣ እየተለየ ነው። የክርስቶስ ሊቀ ክህነት ምሳሌ ተምሳሌት የሚገኘው በኦሪት ዘፍጥረት 14 እና በመዝሙረ ዳዊት 110 ላይ ባለው ምስጢር ነው እያለ ያብራራል ማለት ነው። እንዲህ ብሎ ይቀጥላል፣ ይህ ሰው እንዴት ታላቅ እንደሆነ ሲተመልክቱ፣ መልከጼዴቅም ማለት ነው። የአባቶች አለቃ የሆነው አብርሃም እንኳ በምርኮ ካገኘው ነገር አስራት አውጥቶ ሰጠው። እንደ አንድ የተለየ ትልቅ ቦታ ያለው ምስጢራዊ ሰው በኦሪት ዘፍጥረት 14 ተገልጿል። ከሌዊ ልጆችም ክህነትን የሚቀበሉት ከህዝብ ማለት ከወንድሞቻቸው እነዚያ ክህነትን የሚቀበሉት የሌዊ ልጆች ከህዝቡ ማለትም ከወንድሞቻቸው እነሱ ምንም ከአብርሃም ወገብ ቢወጡ አስራትን እንዲቀበሉ በህግ ታዘላቸዋል። የህግ የታዘዘላቸዋል። ይህ ሰው ምንም ትውልዱ ከነርሱ ባይቆጠርም እንኳ ከአብርሃም አስራትን ተቀብሏል። የተስፋ ቃል የተሰጠውን አብርሃምንም ባርኳል። እንግዲህ በረከቱን የተስፋ ቃሉን በአንተ አሕዛብ ሁሉ ይባረካሉ የተባለለት አብርሃም እንኳ ወደማሳየህ ምድር ሂድ ተብሎ ወዳሳየው እግዚአብሔር ወዳሳየው ወደ ከነአን ምድር ሄደው አብርሃም የበረከት ሁሉ ተስፋ የተሸከመው አብርሃምን እንኳ መልከጼዴቅ ባርኮታል። የአብርሃም በዚሁ አማካኝነት የአብርሃም ልጆችን ባርኳል። ይህ ሰው ምንም ትውልዱ ከነርሱ ባይቆጠርም እንኳ ከአብርሃም አስራትን ተቀብሏል። የተስፋ ቃል የተሰጠውም ሰው እንኳን ባርኳል። ታናሹ በታላቁ እንደሚባረክ ምንም ጥርጥር የለውም። በዚህ በኩል የሚሞቱ ሰዎች አስራትን ይቀበላሉ። በዚያ በኩል የሚቀበለው ሕያው ሆኖ እንደሚኖር የተመሰከረለት እርሱ ነው። በመሆኑም አስራትን የሚቀበለው ሌዊ ራሱ እንኳ በአብርሃም በኩል አስራትን ሰጥቷል ማለት ያስችላል። ማለት አብርሃም መልከጼዴቅን ሲያከብረው በአብርሃም እቅፍ ውስጥ ከአብርሃም አብራክ የሚወጡት ሁሉ ለመልከጼዴቅ ክብር ሰጥተዋል ማለት ነው እያለ ነው። ምክንያቱም መልከጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበረ፣ በአባቱ እቅፍ ውስጥ ይታሰብ ነበረ እያለ ያስረዳናል ማለት ነው። እና እዚህ ላይ አሁን የምናስተውለው ምንድን ነው? የእገሌ ልጅ ነው መልከጼዴቅ፣ የእገሊት ልጅ ነው፣ አባቱ እገሌ ይባላል፣ እናቱ እገሌ ትባላለች፣ የዘራረጉ ይሄ ነው፣ የተወለደው እዚህ ቦታ ነው፣ የሞተው በዚህ ጊዜ ነው አለመባሉን ይወስድና የብሉይ ኪዳን የክህነት አገላለጽ ላይ የሌለ ነገር ነው እና ይህ ትልቅ ትምህርት ይሰጠናል እያለ ነው። ምክንያቱም በእስራኤል ሀገር ካህን ለመሆን የግዴታ የሌዊ ነገድ አባል መሆን ያስፈልግ ነበርና ይህንን በኦሪት ዘኍልቍ ምዕራፍ 3 ቁጥር 10 እንዲሁም ቁጥር 38 ላይ ማስተዋል እንችላለን። እንዲያውም መጽሐፈ ዕዝራ ምዕራፍ 2 61 62 ቁጥር ብናይ የካህናት ወገን ነኝ የሚል ወይም ካህን ነኝ የሚል የቤተሰቡን ማረጋገጫ የዘር ሐረጉን ትውልድ ማረጋገጫ ሁሉ ማሳየት ማሳመን ይገባው ነበር ይላል። እና ይህ ምስጢሩን ገና ሳይነሳ የሌዋውያን የክህነት ጉዳይ ሳይነሳ መጽሐፍ ቅዱስ ራሱ ይህንን ከማስረዳቱ በፊት ልዩ የሆነ ካህን እንዳለ ይነግርናል። በዚህ የዘር ሐረግ ላይ ያልተመሰረተ በዘመን ያልተወሰነ በዚህ ነው እንግዲህ መልከጼዴቅ የዘላለም ካህን መስሎ ወይም ሆኖ የሚቀርበው። ቁጥር 3 ላይ ማለት ምዕራፍ 7 3 ላይ እንደሚለው ለሕይወቱ ፍጻሜ የለውም፣ ስለዚህም ለዘላለም ካህን ሆኖ ይኖራል። ዘላለም ማለት በጊዜ ያልተወሰነ ማለት ነው።
መጀመሪያና መጨረሻው ያልተገለጸ የሌለው ማለት ነው። በዛ ያልተገደበ ማለት ነው። ከዚህ አኳያ ነው እንግዲህ የእግዚአብሔር ልጅ ይመስላል። እግዚአብሔር ልጅን ይወክላል። የእግዚአብሔር ልጅ ምሳሌ ነው። የዝግጅት ነው። የብሉይ ኪዳን ሆኖ ጥላ ሆኖ አማናዊው ለሆነው ክርስቶስ ምሳሌ ነው። ወይም ደግሞ በሰምና ወርቅ ቋንቋን ብንናገር መልከጼዴቅ ሰም ነው፣ ክርስቶስ ወርቁ ነው ማለት ነው። ጌታችን ኢየሱስ ክርስቶስ ወርቁ ነው ማለት ነው። ይህንን ራሱ በዕብራውያን መልእክት ምዕራፍ 4 14 ላይም ማስተዋል እንችላለን፣ ማየት እንችላለን። ይህንን ምስጢር የበለጠ ደግሞ እንግዲህ ሲገልጽልን ነው ተመልከቱ እንዴት የሚገርም ነው፣ ምን አይነት ሰው ነው በማለት የሚያብራራልን ማለት ነው። የአስራትም ጉዳይ ሌላውም ከዚህ ጋር የተያያዘ ነው። በዚህ የተነሳ የመልከጼዴቅ ክህነት ከአብርሃም ወገን ከሆኑት ከሌዋውያን የበለጠ ነው። ሁለተኛ ደግሞ ሌላው የሚበልጥበት ምክንያት የብሉይ ኪዳን ሌዋውያን ይሞታሉ፣ መልከጼዴቅ ግን ሕያው እንደሆነ ቀርቧል። ቁጥር 8 ላይ የሚለው ማለት ነው። የሚቀበለው ሕያው ሆኖ እንዲኖር የተመሰከረለት እሱ ነው ይላል። ሕያው ሆኖ እንዲኖር የተመሰከረለት ይላል። ከዚያም እንዴት ነው ብሎ ሰው ሊጠይቅ ይችላል። መልከጼዴቅ ከሌዋውያን ካህናት እንዴት ይበልጣል? ምክንያቱም እሱ የኖረበት ዘመን ሌላ ነው። እሱ በዛ ዘመን አይደለም የኖረው። ነገር ግን የሚበልጥበት ምክንያት የነዚህ የሌዋውያን ወገኖች የሌዋውያን ካህናት አባት የሆነውን አብርሃምን ስለባረከው በዚህ ነው የሚገናኙት ማለት ነው። ዘመናቸው የተለያየ እንኳ ቢሆን አጋጣሚው ዓለማቸው የተለያየ ቢሆን በአብርሃም በኩል ግን ይገናኛሉ ማለት ነው። እና ይህ ቡራኬ ትልቅ ትርጉም እንዳለው ከላይ ወደታች የሚወርደው ቡራኬ ትልቅ ምስጢር እንደሚገልጽ ያስረዳናል ማለት ነው። ይሄ እንግዲህ በዘፍጥረት 14 ቁጥር 20 ላይ ያየ ነው የተመለከት ነው ማለት ነው። የቡራኬ ጉዳይ ከላይ ወደታች የሚወርድ ወደ ሰዎች የሚመጣ በረከት በረከት ስለቀረበ ማለት ነው። ከዚያ በኋላ ግን ወዲያውኑ ዕብራውያን ምዕራፍ 7 የሚወስደን ወደ መዝሙረ ዳዊት 110 ቁጥር 4 ነው። ስለ የእግዚአብሔር ትንቢት፣ እግዚአብሔር ቃል፣ እግዚአብሔር የተስፋ ቃል ምን እንደሆነ እንድናይ የሚጋብዘን ነው። እሱም አንዴ ሲተመልክተን እንደገና ወደ ዕብራውያን እንመለሳለን። መዝሙር 110 ቁጥር 4 መዝሙረ ዳዊት ምዕራፍ 110 ቁጥር 4 ምን ይላል? እንደ መልከጼዴቅ ስርዓት አንተ ለዘላለም ካህን ብሎ ጌታ ማለት አይጸጸትም ይላል። ጌታ ማለት እንደ መልከጼዴቅ ስርዓት አንተ ለዘላለም ካህን ብሎ እንደ ሌዊ ነገድ አላለም። እንደ አሮን ስርዓት አላለም። የሌዋውያን ሳይሆን የጠቀሰው የመልከጼዴቅ ነው። ከዘጸአት ጀምሮ ወይም ከኦሪት ዘኍልቍ ያሉትን ወይም እዛ የጀመሩትን የካህናትን ወገን ሳይሆን የጠቀሰው በኦሪት ዘፍጥረት ገና ሙሴ ሳይመጣ ገና አይደለም ሙሴ እነ ያዕቆብም ገና ሳይመጡ ያለውን ክህነት ነው የገለጸው። አንተ ለዘላለም ካህን ጌታ ማለ። አንዳንድ ጊዜ ጌታ ያቅዳል፣ ግን ማለ ሲባል እጅግ ትኩረት የሚሰጠው ጥልቅ የሆነ የተስፋ ቃል ነው።
የኪዳን ቃል ማለት ነው። ለምሳሌ በኦሪት ዘፍጥረት ምዕራፍ 15 ላይ አብርሃም እግዚአብሔርን ይጠይቃል። የተስፋ ቃል ሰጥተኸኝ ነበረ፣ ዘርን አበዛለሁ ብለኸኝ ነበረ፣ ነገር ግን የሆነ ያለ ልጅ እየተመላለስኩ ነው ባለው ሰዓት እግዚአብሔር አብርሃምን ውጣና ከዋክብትን ተመልከት ብሎት ዘርን እንደዚህ አበዛለሁ ብሎ የተስፋ ቃል ይሰጠዋል። አብርሃም አመነ፣ እምነቱ ጽድቅ ሆኖ ተቆጠረለት ይላል ዘፍጥረት 15 ቁጥር 6። ያንን ምዕራፍ እስከ መጨረሻው ካነበብነው እግዚአብሔር ሲምልለት እናያለን፣ ቃል ሲገባለት እናያለን። እንደዚሁ ዘፍጥረት 22 ላይም እናያለን። እና እንዲህ አይነት መሐላ እንዲህ አይነት ተስፋ ቃል እንዳለ ነው የሚነግርን። የኢየሱስን ሊቀ ክህነት ስናጠና ከዚህ አኳያ እንድናየው እንደሚገባ ያስረዳናል። እግዚአብሔር የፈጸመው ማለትም ዘፍጥረት 14 እውን የሆነው በመዝሙር 110 ነው። ዘፍጥረት 14 እና መዝሙር 110 ይናበባሉ ማለት ነው። ሁለቱ ይገናኛሉ እንደማለት ነው። ወደ ፍጻሜ ወደሚመጣው ምስጢር ማለት ነው። አንተ እንደ መልከ ጼዴቅ ስርዓት ለዘላለም ካህን የሚለው አሁን ወደ ዕብራውያን ተመልሰን ስናይ የበለጠ ይህንን ምስጢር ማስተዋል እንችላለን። እንግዲህ ይላል ቁጥር 11 በሌዊ ክህነት ፍጹምነት የተገኘ ከሆነ ሕዝቡ በዚያ ላይ የተመሰረተን ሕግ ተቀብሏል እና ወደፊት እንደ አሮን ሹመት የሚቆጠር ሳይሆን እንደ መልከዜዴቅ ሹመት የሆነ ሌላ ካህን ሊነሳ ስለምን ያስፈልጋል? ጥያቄ ያቀርባል። ምክንያቱም የሌዊ ክህነት ራሱ እግዚአብሔር በሙሴ አማካኝነት በአሮን አማካኝነት እነዚህን ሁሉ ነገሮች አዘጋጅቶ የሌዊ ክህነትን ፈቀደ፣ የሌዊ ክህነት እንዲመሰረት አደረገ። ነገር ግን ያ የሌዊ ክህነት ሙላት ቢኖረው ኖሮ የዝግጅት ባይሆን ኖሮ የሚቀረው ነገር ባይሆን ኖሮ ስለሌላ ክህነት መናገር ባላስፈለገ እንደ መልከ ጼዴቅ ሹመት የሚል ጥያቄ ባልተነሳ ነበር። ወይም ደግሞ በመዝሙር 110 ላይ ያለው ትንቢት ባልተነገረ ነበር እያለ ነው። ምክንያቱም በተለያዩ ቦታዎች ዳዊት ንጉስ ዳዊት ዘማሪ መዝሙረኛው ዳዊት የእስራኤል ንጉስ የነበረው ዳዊት እንደ እግዚአብሔር ፍቃድ ይመላለስ የነበረው ዳዊት እንደ ነቢይም ነው የሚቀርብልን እና የተለያዩ ቦታዎች የተገለጹት መዝሙሮች ፍጻሜያቸውን በክርስቶስ እንዳገኙ እና ያ ዝግጅት እንደሆነ ያ ስም እንደሆነ ወርቁ ክርስቶስ እንደሆነ ከዕብራውያን መልእክት በተለይ በተለያዩ ቦታዎች አይተናል። ከመጀመሪያ ጀምሮ ማለት ነው። ራሱ የዕብራውያን መልእክት ሲጀምር አንተ ልጄን ዛሬ ወልጄሃለሁ የሚለው ሌሎቹ ቦታዎች ላይ ሁሉ በመዝሙር ውስጥ የተገለጹት ሀሳቦች፣ ፍሬ ሀሳቦች፣ ቁም ነገሮች ሙላትን የሚያገኙት በክርስቶስ እንደሆነ ተገልጿል። እና አሁንም ይህ ክህነት የሌዋውያን የሆነው ክህነት ሙሉ አይደለም። በአንድ ወቅት አገልግሏል። ልክ እንደ ጳውሎስ ቋንቋ ብንወስደው በገላትያ ላይ እንዳለው የሞግዚትነት ጊዜ ነበረው። ነገር ግን ከሱ ለሚበልጠው ጠቋሚ አዘጋጅ ነው እንጂ ሙላቱ ያለው በክርስቶስ ነው እያለን ነው። እና ከዚያ አኳያ ነው እዚጋ ባላስፈለገ ምን አስፈልጋል የሚለው። ምክንያቱም ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ ግድ ይላልና ነው። አሁን እዚህ ጋ ስለ ሕግም እያነሳ ነው፣ ስለ ኦሪት እያነሳ ነው። ይህ ነገር የተነገረለት ከሱ ከሌላ ነገድ ነው። ከዚያ ማንም ወደ መሠዊያው ቀርቦ ያገለግል የለም። ጌታችን ከይሁዳ ነገድ እንደወጣ የታወቀ ነው። ከዚያ ነገድ ጋር በተገናኘ ሳለ ስለ ካህናት ሙሴ ምንም አልተናገርም። እንግዲህ አሁን ምን እያለ ነው? ታዲያ እዚህ ጋር እንዴት ነው የሚጣረስ ነገር ይኖርን?
እንዴት ነው እዚህ ጋር ግራ የሚያጋባ ነገር ይኖራል ወይ? እንዴት ነው ክርስቶስን ሊቀ ካህን ልንለው የምንችለው? ምክንያቱም እሱ ከይሁዳ ነገድ ነው፣ ከሌዊ ነገድ አይደለም። ስለዚህ አሁን እዚህ ጋር ልዩነቱን አጉልቶ እያሳየን ነው። ከዚህ በፊት የሚቀራረቡ ነገሮችን አይተን እንደነበረ ሁሉ አሁን ደግሞ ልዩነቱ በጣም የሰፋ እንደሆነ እያሳየ ነው። ይህ ይበልጥ እንደ መልከዘደቅ ያለ ሌላ ካህን በሚነሳበት ጊዜ ግልጽ ይሆናል። እንደ መልከዘደቅ ያለ ሌላ ካህን ራሱ መልከዘደቅ አይደለም ክርስቶስ። መልከዘደቅ ግን የክርስቶስ ምሳሌ ነው እና እሱ የክህነትን ሹመትን የተቀበለው በማያልፍም ሕይወት ኃይል እንጂ በስጋ ትእዛዝ ሕግ አይደለም። ስለ እርሱ እንደ መልከዘደቅ የክህነት ሹመት አንተ ለዘላለም ካህን ተብሎ ተመስክሮለታል። ስለዚህ ደካማና የማትጠቅም ስለሆነች የቀደመችው ትእዛዝ ተሽራለች። ሕጉ ምንም ፍጹም አላደረግምና በእግዚአብሔር የምንቀርብበት የሚሻል ተስፋ ተዋውቀናል። ይህ በቅዱስ ጳውሎስ ወደ ሮሜ በጻፈው ወደ ገላትያ በጻፈው መልእክት ጋር የምናገኘውን አይነት መልእክት የሚመሳሰል ነው። ከዚያ ምን ይላል? ከዚህ በቀር ይህ ክህነት ያለ መሐላ አልሆነም። ይህ ክህነት በመሐላ ላይ የተመሰረተ ነው። እነዚያ ከዚህ በፊት ካህናት የሆኑት ያለ መሐላ ነው፣ እርሱ ግን ከመሐላ ጋር ካህን ሆኗልና። ጌታ ሐሳቡን አይቀይርም፣ አንተ እንደ መልከዘደቅ ሹመት ለዘላለም ካህን ነህ ብሎ ምሏል። በዚህ መሐላ ምክንያት ኢየሱስ ለተሻለው ቃል ኪዳን ዋስ ሆኗል። አዲስ ኪዳን፣ አዲስ ትእዛዝ፣ አዲስ የክህነት አገልግሎት እያለ እነዚህን አጠናክሮ ያቀረበልን ነው ማለት ነው። በሞት ምክንያት በክህነት ስራ ላይ ለመቆየት ስላልቻሉ የቀድሞዎቹ ካህናት ቁጥራቸው ብዙ ነበር። ያሁን ንጽጽሩን እያሰፋ እየሄደ ነው ማለት ነው። ቀድሞዎቹ ካህናት ብዙ ነበሩ፣ ምክንያቱም አንዱ ሲሞት ሌላ መተካት ስለነበረበት ማለት ነው። የክርስቶስ ሊቀ ክህነት ግን እንደዛ አይነት አይደለም። የሚይዘው ቦታ ልዩ ስለሆነ፣ ብቸኛ ስለሆነ፣ የማይደገም ስለሆነ እሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለ። እዚያውን የክህነቱን ልዩ ጸባይ እየገለጸልን ነው ማለት ነው። የክህነቱን ልዩ ባህሪ እየገለጸልን ነው። ለዚህም ነው እነርሱን ሊያማልድ ዘወትር ይኖራልና በእርሱ አማካኝነት ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል። ወደ ላይ ለመውጣትም ዛፊት ለመቅረብም ከላይ ያለውን በረከት ወደ ታች ለማውረድም ክርስቶስ ያለው ቦታ ስፍራ ፍጹም የተለየ ነው። ከሌሎቹ ጋር የማይወዳደር ነው። አይነቱ ልዩ ነው። የመልከጼዴቅ አይነት ነው። እንዲህ ያለው ቅዱስ፣ ነቀፋ የሌለበት፣ ንጹህ፣ ከኃጢአተኞች የተለየ ከሰማያትም ከፍ ከፍ ያለ ሊቀ ካህናት ሊኖረን ይገባል። ቅዱስ ፍጹም የተለየ ማለትም ነው። ነቀፋ የሌለበት ከዚህ በፊት እዚሁ በዕብራውያን መልእክት ላይ በሁሉ ነገር እንደኛ ሆነ ህብረትን፣ ትስስርን ለሰው ልጅ ከማንም በበለጠ አሳየ፣ አለቀሰ፣ መከራችን ተሸከመ ይልና በአንድ ነገር ግን እንዳልተባበረ ከሰው ጋር ይገልጽ ነበር። አይተነዋል ከዚህ በፊት ከኃጢአት በስተቀር ለማለት የትስስር የህብረት መሰረቱ ክፋት በሌለው ነገር ላይ እንደሆነ ወይም በሌላ አነጋገር ክፋት ባለበት የሚገለጽ ትስስር እንዳልሆነ፣ ህብረት እንዳልሆነ፣ ወገናዊነት እንዳልሆነ የሚገልጽበትን አይተናል። ከዚህ አኳያ ነው ነቀፋ የለበትም የሚለን። የብሉይ ኪዳኑ ሊቀ ካህን ስለ ራሱም ኃጢአት ነው መስዋዕት የሚያቀርበው ለሌሎቹና ስለ ራሱ። በዚያ በተለየ ቀን በሌዋውያን 16 ላይ እንዳለው ትልቅ መስዋዕት በሚያቀርብበት ሰዓት ስለ ራሱም ኃጢአት ያቀርባል። ክርስቶስ ግን
ከኃጢአት ጋር ህብረት የለውም። የመሰረተውም አዲሱ ትስስር ከክፋት ከኃጢአት ጋር ያልተገናኘ ነው፣ ነቀፋ የለውም። ንጹህ ያለውም ለዚህ ነው፣ ከኃጢአተኞች የተለየ ነው፣ ከሰማያትም ከፍ ከፍ ያለ ሊቀ ካህናት አለን። እርሱ እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ህዝቡ ኃጢአት ዕለት ዕለት መስዋዕትን ማቅረብ አያስፈልገውም። ምክንያቱም ይህን ራሱን ባቀረበ ጊዜ አንድ ጊዜ ፍጹም አድርጎታል፣ ስለ ሁሉም ህዝብ ማለት ነው። ህጉ ሰዎችን ድካም እያላቸው ሊቀ ካህናት አድርጎ ይሾማል። ከህግ በኋላ የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ሾመልን። እንግዲህ ህጉ እዚህ ጋር ሲል ኦሪትን ማለት ነው። ድካም እያላቸው ሊቀ ካህናት አድርጎ ሾሟቸው ነበረ። ከኦሪት በኋላ የመጣው በአዲስ ኪዳን ላይ የተመሰረተው የክርስቶስ ሊቀ ክህነት ግን ለእኛ ያመጣልን ፍጹም የሆነ ምስጢር ነው፣ ፍጹም የሆነውን ልጅ ነው ያቀረበልን በማለት የክርስቶስ ሊቀ ክህነት ምን ያህል የተለየ እንደሆነ ገለጸልን ማለት ነው። ቁጥር 11 እና 15 ላይ ያለ እንደ መልኪጼዴቅ ያለ ሌላ ካህን በሚነሳበት ጊዜ ላይ መነሳት፣ ወደ ላይ ከፍ ማለት፣ በውስጡ መነሳት ትንሣኤ የሚለውን ምስጢር ይገልጻል። ተነሳ፣ የሚነሳ ተነሳ ካህን ዕብራውያን ይቅርታ፣ በዮሐንስ ራእይ ላይ ለምሳሌ የታረደው በግ ቆሞ አየሁት የሚለው የታረደው የተሰቀለው ክርስቶስ ተነስቶ የሚለውን ያሳይናል። እና ከሞት ባሻገር የሞት አጥር የማያግደው እንደሆነ የብሉይ ኪዳን ሊቀ ካህናት በሞት አጥር የታሰሩ ናቸው። ክርስቶስ ግን የሞትን አጥር የሞትን ግድግዳ የሰበረ ያሸነፈ አዲስ ሕይወትን ያመጣ ነው። ይህንን በሌሎቹም መልእክቶች ወንጌልም በሐዋርያ ስራም እናገኘዋለን። ከዚህም የተነሳ ክርስቶስ ልዩ ካህን፣ ከሙታን የተነሳ ካህን፣ ሞትን ድል ያደረገ ካህን፣ ዘላለማዊ ካህን። በቁጥር 14 ላይ መለስ ብለን ስናይ ምን ይላል? ጌታችን ነው፣ ከይሁዳ ነገድ እንደወጣ የታወቀ ጌታችን ከይሁዳ ወገን ነው። ጌታችን የሚለው ቃል በራሱ መዝሙር 110 ቁጥር 4ን ያስታውሰናል። ለምን አንተ ልዩ ከይሁዳ ነገድ የወጣ ጌታ ነው። በዚህም የተነሳ በአሮን መስመር አይደለም ጌታ የሚለው ቃል በራሱ ደግሞ ትንሣኤን ያስታውሰናል፣ የህይወት ባለቤትነቱን ያስታውሰናል። እና ይህ የክርስቶስ ሊቀ ክህነት እንደዚህ ዝም ብሎ ተቀጽላ አይደለም። በዚህ በመልከጼዴቅ መሰረት አይነት መልክ አይነት ካየ ነው። እንደውም ዋናው ሊቀ ክህነት ይሄ ነው፣ ዘላለማዊነት ያለው ከስጋዊ ነገር በላይ የሆነ ከዘላለማዊነት ጋር የተገናኘ የማይሞት የማይበሰብስ የማይፈርስ ሊቀ ክህነት ነው የክርስቶስ እያለ ያስረዳናል ማለት ነው። ክብርን ያገኘው ክርስቶስ፣ አዲስ ኪዳንን በትንሣኤው ያቋቋመው ክርስቶስ ከማንም በላይ እግዚአብሔርንና የሰው ልጆችን ያገናኛቸዋል፣ ያስተሳስራቸዋል፣ ምሕረትን፣ ነፃነትን፣ በረከትን ያመጣላቸዋል በማለት ያስረዳናል። የክርስቶስ ሊቀ ክህነት የበለጠ መሆኑን ከዚህ አኳያ እናስተውላለን።
የእግዚአብሔር ቃል አንዳንድ ጊዜ በመሐላ አንዳንድ ጊዜ ያለ መሐላ ይነገራል። ለምሳሌ ትንቢተ ዮናስን ስናይ በምዕራፍ 3 ቁጥር 5 4 ላይ እግዚአብሔር መጀመሪያ በነቢዩ አማካኝነት ነነዌ ትፈርሳለች ትደመሰሳለች ብሎ ማስጠንቀቂያ ልኮ ነበር። ህዝቡ ማቅ ለብሶ ንስሐ በገባ ጊዜ ግን እግዚአብሔር ቀየረ። ያ የተናገረውን ማስጠንቀቂያ አንስቶ ትጠፋለች የተባለችው ከተማ ሳትጠፋ ቀረች። እንዲህ አይነት ምሳሌዎችን እናገኝ እንችላለን። ምዕራፍ 4 ላይ እንደውም ነቢዩ ዮናስን ያናደደው ይሄ ነው። እግዚአብሔር ትጠፋለች ብሎ ሳያጠፋት መቅረቱ በምሕረትን በመምረጡ ማለት ነው። በሌላ በኩል ግን ዘፍጥረት 22 ከ15 ከ18ን ብናይ የእግዚአብሔር መሐላ ወደኋላ እንደማይመለስ አንዳንዶቹ መሐላዎቹ ወደኋላ አይመለሱም እያለ መዝሙር 110 ይሄንን ነው የሚያጠናክርል ምሏል ይላል። ጌታ ምሏል። ክርስቶስ አስተማማኝ ዋስትና እንዲሆን ለአዲስ ኪዳን የአዲስ ኪዳን ሊቀ ካህን እንደሚሆን ምሏል እና ይሄ የማይመለስ የማይሻር የተስፋ ቃል ወደኋላ የማይመለስ ፍጻሜነት የሚኖረው የተስፋ ቃል ነው ይላል። እና ይሄ ደግሞ ያ ማለው ለዘላለም ከሞት ማገጃ ከሞት በሞት ከሚመጣው መተካካት የተለየ ነው። ያ የማይነካው ነው። ስለዚህ ለሁል ጊዜ የሚሰራ ነው። የማያቆም መገናኘት ነው። ማቆሚያ የሌለው ግንኙነት ነው። ይሄ 7 ቁጥር 25 ላይ ያለው ማለት ነው። ለዚህም ነው እነርሱን ያገናኝ ለማለት ዘወትር ይኖራል። በእርሱ አማካኝነት ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል። ይህንን ከሮሜ ምዕራፍ 8 ቁጥር 34 እንደዚሁም ደግሞ ከአንደኛ ዮሐንስ መልእክት ምዕራፍ 2 1 ጋር ማስተያየት ይችላል። ሮሜ 8 34 አንደኛ ዮሐንስ ምዕራፍ 2 ቁጥር 1 እንግዲህ በክብር የገባው ወደ ሰማይ ሄደው በአባቱ ቀኝ የተቀመጠው ወደ ሰማይ ያረገው ክርስቶስ ያለማቋረጥ እግዚአብሔርና የሰው ልጅን ያገናኛል። ይህ ምስጢር በማሰብ በክርስቶስ ከክርስቶስ ጋር ወደ ክርስቶስ ቀርበን ወደ እግዚአብሔር ምስጢር ወደ ሰማያዊ ምስጢር መግባት እንደምንችል ተነግሮናል ማለት ነው። ቁጥር ከቁጥር 27 በተለይ በሚቀጥለው ሳምንትም ይህንን ምስጢር እንደጠን እንመለከታለን። በምዕራፍ 8 ላይ የክርስቶስ መስዋዕት ከብሉይ ኪዳን መስዋዕት እንዴት እንደሚለይ እና እንዴት እንደሚበልጥ የሚገልጸው ክፍል ከዚህ ቀጥሎ ያለው ነው። እሱ የሚቀጥለው ሳምንት የምንመለከተው ይሆናል። እዚህ ላይ አዲስ ኪዳን አለ፣ አዲስ ትእዛዝ አለ፣ አዲስ ካህን አለ፣ አዲስ መስዋዕት አለ በማለት የክርስቶስ መስዋዕት እጅግ የተለየ ልክ እንደ ዘራረጉ እንደ ኪዳኑ ከብሉይ ወደ አዲስ ስንሸጋገር ያለውን ምስጢር የበለጠ እየገለጸልን የክርስቶስን ማንነት የበለጠ እንድናስተውል እንድንመረምር እንድንረዳና በዚያም ጸጋ በዚያ ትሩፋት በዚያ በረከት እንድንመላለስ ይጋብዘናል። ይህ እንግዲህ የበለጠ ትርጉም የሚኖረው እኛም ይህ ሊቀ ካህን እግዚአብሔር ልጅ መሆኑን በሕማማቱ ለእኛ መድኃኒትን እንዳመጣልን እንደዚሁም እኛን ወደ እግዚአብሔር ምስጢር የሚያቀርብ መሆኑን በመስዋዕቱ በሚለው ራሱን በማቅረቡ
በሱ አማካኝነት በሱ ስጋ የለበሰው ጌታ ቃል ስጋ ሆኗል እንደሚለው በሱ አማካኝነት እንዴት ወደ እግዚአብሔር መቅረብ እንደምንችል እንረዳለን። እንግዲህ በዚህ መልክ የዛሬውን ምዕራፍ መልሰን ስናየው ብዙ ልናሰላስል ልንመረምር የምንችልበት ሁኔታ ነው ያለው። የክርስቶስ ሊቀ ክህነት የተለየ እንደሆነ እና የዕብራውያን መልእክት ዋና ፍሬ ሀሳብም ይሄ ነው። የዕብራውያን ወደ ዕብራውያን የተላከው መልእክት ሊያስረዳን የሚፈልገው ክርስቶስን ከዚህ አኳያ እንመለከተው። እግዚአብሔር እና በሰዎች መካከል ያለውን የጥል ግድግዳ ያፈረሰው ክርስቶስ ሊቀ ክህነቱን በደንብ ካስተዋልን የበለጠ እንደምንረዳ ለይቶ የነበረውን የጥል ግድግዳ አፈረሰልን ይላል በኤፌሶን መልእክት ላይ ቅዱስ ጳውሎስ። ለይቶ የነበረውን የጥል ግድግዳ ያ ሁለት አቅጣጫ አለው። አንደኛው ከላይ ወደ ታች ከታች ወደ ላይ ያለው ወይም ቋሚ ማለት እንችላለን፣ ያ የጥል ግድግዳ በክርስቶስ ፈርሷል። ሁለተኛው ደግሞ የጥል ግድግዳ ወደ ጎን ያለው ማለትም በሰዎችና በሰዎች መካከል ያለው የጥል ግድግዳ። መስቀልም በደንብ ስናስበው የክርስቶስን መስቀል ቋሚና እንደገና ደግሞ አግዳሚ የሆነ አቅጣጫ አለው። ሁለቱንም ነው የሚያገናኘው፣ ሰውን ከአምላክ ጋር፣ ሰውን ከሰዎች ጋር። ይህንን ምን ያህል እንግዲህ የሰው ልጅ ብንመረምረው፣ የሰው ልጆች ምን ያህል ብንመረምረው፣ ምን ያህል ብናሰላስለው ልባችን እንዲሰበር ንስሐ እንድንገባ ነቀፋ ወደሌለው ክርስቶስ ንጹሕ ወደሆነ ቅዱስ ወደሆነ ክርስቶስ እንድንቀርብ ይህ እንደሚጋብዘን ልናስተውል እንችላለን። ሁለተኛ ደግሞ እንደ ክርስቲያኖች እንደ ሰው ልጆች ይህ የክርስቶስ ሊቀ ክህነት ትሩፋት፣ በረከት፣ ፍሬ አፈራ የሚባለው እኛም የእርቅ መሳሪያዎች ስንሆን፣ የሰላም መሳሪያዎች ስንሆን እንደሆነ እናስተውላለን። መልከጼዴቅ የሰላም ንጉሥ እንደሆነ ሁሉ ክርስቶስ ደግሞ በትንሣኤው እኔ ሰላምን ሰጣችኋለሁ ብሎ እንደመጣ ሁሉ ክርስቶሳዊ እምነታችን ከሰላም ጋር አብሮ ሊሄድ እንደሚገባው ክርስቶስ ያመጣው ሰላም በክርስቲያኖች አማካኝነት ምን ያህል ይሰራጫል፣ ምን ያህል እውን ይሆናል የሚለውን ጥያቄ እንድናስብ ሕሊናችን እንድንመረምር ይጋብዘናል። ያንን ምስጢር በቤተሰቡ በአካባቢው በማህበረሰቡም እንዴት ልናንጸባርቀው እንችላለን? እንዴት ሕያው ትርጉም እንዲኖረው ሕይወት እንዲዘራ ልናደርገው እንችላለን የሚለውን እንመርምር። የሰላም ንጉሥ የሆነው ሊቀ ካህን ክርስቶስ እውነተኛውን ሰላም፣ ሰማያዊውን ሰላም፣ ሙላት ያለውን ሰላም በልባችን እያንዳንዳችን አብረውን ለሚኖሩት ሰዎች እና ለሕዝቡ ያወርድልን።